አምላክ አሜን። ከዘመናት በፊት የነበርክ ዘመናትን አሳልፈ የምትኖር ፍጥረታትን በቸርነት የዘረጋ ለኩነተ ስጋ መታያዳንከን ሰላማዊ ኢየሱስ ክርስቶስ ስለ ቸርነት ብዛት እናመሰግናለን። የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የቅዱሳን ባለሟሎች በሰላማችን ራስ በክርስቶስ ስም እንደምን ዋላችሁ? ስላደረገልን የቸርነት ስራ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከቅድስት እናቱ ከድንግል ማርያም ጋር ለዘላለም የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን እንዲፈቅረን እንዲመክረን ቅዱስ ፈቃዱ ይሁንልን። እርሱ በረዳን መጠን የምንነጋገርበት የዛሬው ትምህርታችን የሚሆነው ዘመነ ጽጌ በሚል ኃይለ ቃል እንነጋገራለን። በዚህ ከመስከረም 26 እስከ ህዳር 6 ባለው ወር ውስጥ ቅድስት ቤተ ክርስቲያናችን ዘመነ ጽጌ ብላ ትጠራዋለች። ይህ ዘመነ ጽጌ ሁለት ነገሮችን በውስጡ የያዘ ሲሆን አንደኛው ስለ እመቤታችን ስደት የሚነገርበት፣ ስደቷ የሚታሰብበት፣ ምእመናን ከስደቷ ተስፋ እናገኛለን ብለው የሚማጸኑበት፣ ሊቃውንቱ በማህሌት የሚያመሰግኑበት ጊዜ ነው። እመቤታችን ሁልጊዜም ከምእመናን ልቡና የማትጠፋና ሁልጊዜም የሚያመሰግኗት ቢሆንም በዚህ ዘመን ደግሞ ልዩ መታሰቢያ ተሰጥቷት ትታሰባለች። ሁለተኛው እመቤታችን በጽጌ ጽጌ የሚለው የአበባ ዘመን ማለት ነው። ከዚያ ዘመን ጋር እመቤታችን ስለምትመሳሰል ብዙ ምሳሌዎች ስላሏት ያን ዘመን የጽጌ ለእመቤታችን ተሰጥቶ ይታሰባል ማለት ነው። የመጀመሪያውን ስናይ ዘመነ ጽጌ ማለት እንደተነጋገርነው የአበባ ዘመን ማለት ነው። ይህ ዘመነ ጽጌ በእመቤታችን ይመሰላል። ጽጌ የሚመጣው የክረምት ዘመን ካለፈ በኋላ ነው። ክረምት የልምላሜ ዘመን ነው፣ የጭቃ ወቅት ነው። ሰው ይሳቀቅበታል። ሆኖም ግን ክረምት ጥቅም አለው። ለምን ቢባል አበባዎቹ የተገኙት ፍሬዎቹ የተገኙት በክረምት ስለሆነ፣ ስለዚህ ክረምት ጥቅም አለው፣ ግን አሰቃቂ ነው። ክረምት ልምላሜ ያለ ፍሬ ግን የለም። ክረምት ለገበሬዎቹ የተስፋ ዘመን ነው። የሚፈልጉትን እሸት አይበሉበትም፣ ግን የተስፋ ዘመን ነው። በዚህ ዘመን ይደርስልናል ብለው ቅጠሉን እያዩ በተስፋ ብቻ የሚጠግቡበት ጊዜ ነው። ለዓመቱም ሙሉ የጥጋብ ዘመን ፍሬ ለመውቃት ክረምቱ መሰረት የሚጣልበት ወቅት ነው። ቢያሰቅቅም ግን ይጣፍጣል። የኋላውን ዘመን ደስታ ስለሚያስቡ ጭቃውን፣ ዝናቡን፣ ነጎድጓዱን ይታገሱታል። ስለዚህ የክረምቱ ዘመን እና የጽጌው ዘመን ከእመቤታችን ጋር በምን ይመሳሰላል ያሉ እንደሆነ ክረምት የነቢያቱ ዘመን ምሳሌ ነው። ክረምት የዲያብሎስ ያሰቃቂው ዘመንም ምሳሌ ነው። በዚያ ዘመን ክረምቱ አሰቃቂ ነው። ዲያብሎስም ሰዎችን ከእግሩ በታች አድርጎ ሲገዛበት የነበረው ዘመን አሰቃቂ ነው። ክረምት የነቢያቱ ዘመን ለምን ተባለ ቢባል የነቢያቱ ዘመን ክረምት ልምላሜ እንጂ ፍሬ የለም። ፍሬውን ብቻ እያደረጉ በተስፋ የሚኖርበት ጊዜ ነው። ከጽጌው ከፍሬው እንደርሳለን እየተባለ ነቢያቱ ይወለዳል የሚለው ነገር ተገልጾላቸዋል፣ ግን በተስፋ የኖሩበት ነው እንጂ ፍሬውን አላዩ። የሆነ ሆኖ ቅጠሉን ስለሚያዩ በዚያ ተስፋ እንደርሳለን እያለ ገበሬው እንደሚጠብቅ ከጽጌውም ሳይደርስ ሊሞት ይችላል። ሆኖም ግን ቅጠሉን በማየቱ እደርሳለሁ እያለ ሁልጊዜ እየተደሰተ ይኖራል። ጭቃው ቢያሰቅቀውም ዝናቡ ቢያሰቅቀውም ያ ልምላሜ ስለሚያይ በተስፋ ነው የሚኖረው። ተስፋ አይቆርጥም። ነቢያቱም በመጋዝ ቢሰነጠቁም፣ ወደ ገደል ቢጣሉም፣ ቢሳደዱም፣ ቢሰቃዩም ግን እመቤታችንን በትንቢት ልምላሜ ያያት ስለነበረ ተስፋ አይቆርጡም ነበረ እና ያ ክረምት የነቢያቱ ዘመን ምሳሌ ነው። ጽጌ የክርስቶስ ዘመን የእመቤታችን ዘመን ምሳሌ ነው። ለምን? በክረምት የተዘራው በጽጌ ዘመን አብቦ ይታያል። ነቢያቱ የዘሩት ትንቢት አብቦ አሸብርቆ የታየው በእመቤታችን ነው፣ ከእመቤታችን በኋላ ነው። ይህንን ጠቢቡ ሰሎሞን ሲገልጸው እስመናሁ ክረምት ሐለፈ ወዝናምኒ ገባ ድሬሁ፣ እነሆ ዝናቡ አልፎ ሄደ፣
ክረምቱ አለፈ ዝናቡም ወደ በጋነቱ ተመለሰ ጽጌ አስተራየ በውስተ ምድርነ አበባም በመድር ላይ ታየ ጊዜ ገሚድ በጻ ቆርጠን የምንበላበት እሸቱን የምንበላበት ጊዜ ደረሰ ቃለ ማይነቅ ተሰማ በውስተ ምድርነ ቁርዮች ሁሉ የሚያሽካኩበት የሚጮሁበት ዘመን ደረሰ እያለ ይናገራል እነሆ ክረምት አለፈ ሚለው ባንድ በኩል ሰሎሞን የእስራኤል የመከራ ዘመን ክረምት ይባላል ሰባው ዘመን የባቢሎን ግዛት ያ ዘመን አለፈ ጊዜ ገሚት ጽያስተራይ ነቢያቱ እየሰበኩ የደስታ ዘመን መጣ እያለ ይተረጉማል ወደ ምስጢሩ ሲተረጉም ግን እነሆ ክረምት አለፈ ያዳም የመከራው ዘመን አለፈ ጽያስተራይ በመድረው በውስተ ምድርነ ጽየ ክርስቶስ በመድራችን ላይ ተገለጠ ስለዚህ የመከራው ዘመን አለፈ ጊዜ ገሚት በጻ ጽያው ተቆርጦ ብቻ አልቀረም ቆርጠን የምንበላበት ጊዜ ደረሰ የቁርዮችንም ተሰማ የነ ዮሐንስ መጥምቅ ስብከት መንግስተ ሰማያት ቀርባለችና ንስሐ ግቡ ይያሉ የነሱ ስብከት ተሰማ የሐዋርያቱ ስብከት ተሰማ ይያለ በመኃልይ ዘሰሎሞን ምዕራፍ 2 ቁጥር 14 ላይ ገልጾታል ስለዚህ ክረምት አለፈ የሚለው የመከራውን ዘመን ነው እመቤታችን በጽጌ የተመሰለችበት ምክንያት ምንድነው ሲባል ጽጌ አበባ ማለት ነው እነዚህ አበቦች አይፈትሉም አይደክሙ ጌታችን በማቴዎስ ወንጌል እንደተነገረው ነገር ግን ከራሳቸው የፈነደቀው አበባ ለነሱ ልብስ ይሆናቸዋል መልሶ ያኑ ልብስ አርገው ይኖራሉ እመቤታችን በዚህ ዓለም ለጆሮቿ ጌጥ ለአይኖቿ ኩል ለእጆቿ አምባር ለእግሮቿ ጫማ በማድረግ ልብስን በመቃየር አልደከመችም የእመቤታችን ልብሷ ምንድነው ቢባል ራሱ ኢየሱስ ክርስቶስ ነው አበቦቹ ከራሳቸው ያወጡትን አበባ ልብስ አድርገውት ያጌጥ ሆኗቸው እንደሚኖር ለእመቤታችን ጌጧ ልጇ ነው ለዚህ ነው ቅዱስ ዮሐንስ በራእይ መጽሐፉ ምዕራፍ 12 ላይ እነሆ በሰማይ ታላቅ ምልክት ታየ ፀሐይን የለበሰች ሴትም አየው እግሮቿም ስር ጨረቃ ነበር ጨረቃን ተጫምታ ነበር በራሶቿም ላይ 12 አክሊላት ነበሯት ይላል ይሄም ያመለክተው ፀሐይን ለበሰች የተባለው ፀሐይ ክርስቶስ ነው። እንዲያውም የዚች ዓለም ፀሐይ ጧት ነበረች ማታ ግን ትጠፋለች። ኢየሱስ ክርስቶስ ግን ፀሐይ ዘኢያር የማይገባ ፀሐይ ነው። ይቺኛይቱን ፀሐይ ቢለብሷት ቀን ብቻ ነው ሌሊት ግን ሊለብሷት አይቻልም። ኢየሱስ ክርስቶስ ግን በሌትም በቀንም የሚያበራውን ሁሉ ጊዜ የማይለይ ብርሃንን ለብሳት ኖራለች እመቤታችን። የዚችን ዓለም ፀሐይ በሽተኞች ሊሞቋት አይችልም። ሀዳሪ መውጣት የማይችሉት ወደ ውጭ መውጣት የማይችሉት ሊሞቋት አይቻላቸውም ለምን መውጣት ስለማይችሉ ክርስቶስ ግን ድውያን በቤታቸው ሆነው እስረኞች በታሰሩበት የሚሞቁት ፀሐይ ነው ስለዚህ ይሄን ፀሐይ የለበሰችው ሴት እመቤታችን ናት ማርያም እሰ ርህቅት ይእቲ እንኩሉ ሰርጎ ዓለም ወበይንተዝ አሰርጓ በኩሉ ሰርጎ መንፈሳዊ ይላሉ ኢትዮጵያውያን ሊቃውንት ማለት ምን ማለት ነው እመቤታችን ከዚህ ዓለም ጌጥ የራቀች ነበረች የዚህን ዓለም ጌጥ ስለናቀችውም ወይም ከዚህ ዓለም ጌጥ በመራቋም በሁሉ መንፈሳዊ ጌጦች አስጌጣት ይላል። የእመቤታችን ጌጧ ልጇ ነው። የእመቤታችን ጌጧ መንፈስ ቅዱስ ነው። ይሄንን የለበሰች ናቸው 12ቱ አክሊላት 12ቱ ሐዋርያት ናቸው። እነሱም ጌጦቿ ናቸው። እሷም መልሳ ለነሱ ጌጣቸው ናት። ሞገሶሙ ለሐዋርያት ሞገሰ ስብከቶሙ ለሐዋርያት እንላታለን። ለሐዋርያትም ጌጣቸው ናት። ጨረቃን ተጫምታ ነበር ጨረቃ ዮሐንስ መጥምቅ ነው ጨረቃ ሰርቅ ካደረገችበት ቀን ጀምሮ እስከ 15ኛው ቀን እየሞላች ተደና በ15ኛው ቀን ሙሉ ተሆናለች ዮሐንስ መጥምቅ አንገቱን ከተቆረጠ በኋላ 15 ዓመት አስተምሮ አርፏል ጨረቃን ተጫምታ ነበር ማለት በግሯ ማለት ህግሯ ስር ገና ከናቱ ማህፀን ሆኖ ስለሰገደላት ነው ስለዚህ አበቦቹ ከራሳቸው አመንጭተው አበባው ጌጥ እንደሚሆናቸው ለጸዋቱ እመቤታችንም የወለደችው ልጇ መልሶ ለራሷ ጌጥ ነበረ ይሄ ነው በአበባ የተመሰለችበት ምክንያት በሌላ በኩል አበባ አበቦቹ ደስ ይላሉ አበባ የማይማርከው የለም እመቤታችን ያልማርከችው ሰው የለም ነገስታቱም ዘውዳቸውን አሽቀንጥረው እስከ መሰደድ ደርሰዋል ሰማይታቱ በሳት እስከ መግባት ደርሰዋል ነቢያቱም ይወዷታል ወደዋት ውበቷ ያሳሳቸውና ስላልደረሱባት ግን አይ እቲ ዛቲ ብለው ቁጭሉ ነበር ማናት ያቺ እንደ ጎህ የምትጎበኝ ይላሉ ውበቷ ያሳሳቸውና
ያናፍቃት የለም ቤታችን መላእክትም ይናፍቋታል ከፊት ጀምሮ ይወዷት ይመኙዋት ነበር ዛሬም ደግሞ ይሻሙባታል ስለዚህ እመቤታችን በአበባ የተመሰለችበት ምክንያት ይሄ ነው ከአበባ ለማር የሚሆን ወለላ ይቀሰማል ከመቤታችን ለቅዱሳን የሚጥም ክርስቶስ ተገኝቷል በሌላ በኩል ጽጌ ነቢያቱ ጽጌ ይባላሉ ለምንድነው ቢባል ንብ ከጽጌ አበባ ወለላ ቀስማ ወይም ደግሞ ማሃዛ ቀስማ ያንን የማር ወለላ አርጋ ተሰራዋለች እመቤታችን የወለደችው ልጅ በነቢያቱ አበባ ሆኖ ከነሱ የተቀሰመው የትንቢት አበባ እመቤታችን ልጅ ሆኖ ተወልዷል የማር ወለላ ሆኖ ተወልዷል ስለዚህ እመቤታችን ነቢያቱ ጽጌ ናቸው ከነሱ ተቀሰመ ህየንታ አክናፈ ንህብ አክናፈ መንፈስ ቅዱስ ጸለለች እመቤታችን ንብ ክንፎች አሏት ክንፋንም ትለብሳለች አንቺ ደግሞ አንቺ እንደንም ነሽላታል ሊቁ ንብ ክንፋላት አንቺ ደግሞ የመንፈስ ቅዱስ ክንፋለሽ ንብ ህየንተ ጸቃው ዘይት የበሮ ንህ ባስተጋበው ጽጌያት ንብ አበቦችን አጠራቅሞ ቀስሞ በሚሰራ ወለላ ፈንታ የነቢያት ጽጌ የነቢያት ማሃዛ አንቺ ተቀስሞ ባንቺ በእነሱ ተቀስሞ ባንቺ ላይ ፈሰሰ ያም ክርስቶስ ነው ይላል ስለዚህ ነቢያቱ የጽጌ ምሳሌዎች ናቸው ያ ተቀስሞ በመቤታችን ፈሰሰ ሌላው ጽጌያት ማሃዛ አላቸው ማዛቸው ልብን ይስባል ለሚያሸታቸው ሁሉ ይጥማሉ እመቤታችን ማዕዛዋ ልዩ ነው ለዚህ ነው እጸኮል እንከ እሰመየኪ እመቤታችን አንቺን የበረሃ እንኳን ይብየሻለሁ ጽጌ ድንግልናኪ ምይዞ ለአንፌ የድንግልናሽ አበባ ከድንግልናሽ የተገኘው አበባ ክርስቶስ ለአፍንጫዬ ሸተተው ማዕዛ ሆኖ ጣፈጠው ወፍሬ ንጽህኪ ጢሞ ለጉሬ የንጽህናሽ ፍሬ ለጉሮሮዬም ጣፈጠ ስለዚህ በማዓዛነቷ አሁን በዚህ በመንኩስናው ስርዓት ቤቱና ዘበህዳት የሚባል የቤቱና አይነት አለ ምንድነው ይሄ ሰውነት የማይታጠቡበት የቤቱና አይነት ነው ሰውነት አይታጠብም ለምንድነው ዝም ብሎ እግዚአብሔር የሚያገለግሉ ጊንጥም ቢነድፍ መንቀሳቀስ የለም ግን የሚገርመው ሰውነታቸውን አንድ ቀን ሳይታጠቡ ገና ከሩቅ አገር ሲመጡ ቅዱሳኑ ማዛቸው ይታወቅ ነበር የናውነ ገብረ መንፈስ ቅዱስ የናውነ ተክለ ሃይማኖት ከበረሃው ከሩቅ ይሸታሉ ይሄ ማዛ ከየት የተገኘ ነው ቢባል ወይ ሽቱ አልተረበረቡም ወይም ሳሙን አልታጠቡም ከየት የተገኘ ነው ቢባል እመቤታችን ናት ማዛቸው ማዛ ሆሙ ለቅዱሳን እንዳላት ቅዱስ ያሬድ ስለዚህ እመቤታችን የቅዱሳን ማዛቸው ስለሆነች ጽጌ ትባላለች ሌላው ጽጌ ንብ ይቀስማታል እመቤታችን ደግሞ መልሳ ደግሞ ራሷ ጽጌ ስትሆን ፊት እሷን በንብ መስለናል ነቢያቱን በጽጌ አሁን ደግሞ እሷ መልሳ ደግሞ ጽጌ ስትሆን ንብ የተባሉ ቅዱሳን ይቀስሟታል እሷን ይቀስሙና ንብ ጽጌ ቀስማ ማር እንደምሰራ እሷን ቀስመው እንደ ማር የሚጣፍጥ ምግባር እንደሞ ይሰራሉ እነሱ ስለዚህ ለምግባር መሰረታቸው እመቤታችን ስለሆነች ጽጌ ትባላለች በሌላ በኩል ጽጌ ለፍሬ ይበቃል እመቤታችን ደግሞ ፍሬ ክርስቶስን ወልዳልናለች ገነት የነፈገችንን ፍሬ ያገኘ ነው ከመቤታችን ነው ሊቁ አባ ዮሐንስ ዘጋስጫ በመጽሐፈ ምስጢር ሲናገር አዳም እንኳን ሳተ አዳም እንኳን ወደቀ አዳም ገነት ውስጥ ቢኖር ኑሮ እሱ ከነሚስቱ ጸህወትን እየበላ ይኖር ነበር እንጂ እኛ እናገኛትም ነበር ስለ ሳተ አዳም ባይሰት ኑሮ አንቺ አትወለጅም ነበር ስለዚህ በገነት የተነፈግነው ንጸህወት አንቺ ሰተሽናልና እናመሰግንሻለን ይላል ያመሰግናታል ስለዚህ እመቤታችን በገነ በጽጌ ዘመን አብቦ